አራቶ የኔ ነገር ግፋይ ሆነብ ጓደኞቼ እንዳለ በረሃ አለቁ እኔ ኮ ሞት ሁሉ የጠላኝ ሰው ነኝ ተው አምላኬ ተው እስቲ ለኔ የሆነ ነገር ስጠኝና ላመስግን አንተም ታዘበኝ እዚህ ስመጣም ተደጋጋሚ ካለው አዎ እዚሁ ነኝ የማልታከም የሆስፒታሉ ቋሚ በሽተኛ ነኝ። ኦ በጣም ደስ ይላል። ሰውን ማዳን በገንዘብ የማይለካ ደስታ ነው ያለው። አረ እኔ ገንዘብ የሚባል ነገር ተቀብዬ አላውቅም። አይ እኔ እንኳን አስተማሚ ነኝ። እናቴን ጆሮዋን ያማታልና ላሳክማት እመላለሳለሁ። ጥሩ እርስዎ እርሰሻል። እባክህ ይቅርብኝ፣ ፍቅረኛ ይናደዳል። ኦ ሳልጠይቃት እምቢ። በቃ ለእኔ ሲሆን ምንም ነገር አይሳካም አይደለም? 3 አመት ሆኖናል። ሴትዮዋ ምን ነካ? እንዴት ነው ጆሮሽ የሚሰማው በማማሞት? 3 አመት ሆኖናል። ምን ካረጋችሁ?